እሺ መጣሁ ምንድነው አንተ ንገራት ምንድነው ራስ ንገራት እንጂ እንጂ ቀደም سنነጋገር ጉዳዩን አንተ ልታስረዳ እኔ ባጠረ በቀረ ልጨምር አይደል እንዴ ተነጋገርነው እንዴ ምን አለ ቀደሙን ተታያሁንም ብትናገር ገና በሐሳብ እንዲ ከተሽዋወድን ዋናው ላይ ስንደርስ እንደልን ነው ስትግባቡ ትጠሩኝ በጣም ብዙ ስራ ያለብኝ ሰው ነኝ እንዴ ምን ሆነሻል ተረጅን እንጂ እንዴ ተግባቡና በተደራጀ መንገድ ሐሳባችሁን አቅርቦ እንትን እኮ ነው ተደራጅቷል እኮ ግን ማን ያቀርበው የሚላይ ነው ችግሩ አገኘሽ አየክ የመደራጀት ዋናው ክፍል ማን ነው ግንባር ቀደሙን ሐሳብ የሚወስደው የሚለውን ነገር ያጠቃልላል እሱማ የምንናገረው ነው አውቀናል ስማ ማውግ ባደለም መጀመሪያ አወቀውም አደረጃት ከዛ ያደረጃው ለማን ነው የምናገረው ብሎ ማሰብ ከዛ ሲቀጥል ደግሞ የሚናገረውን ሰው ማሰብ ማለት ነው ማደረጃት ማለት ይሄ ማለት እንዳልሽ እኮ ነው ሐሳቡን አውቀናል አደረጃተናል ለማን ነገር የሚለው ለሃና ለክብርት ምክትል ፕሬዝዳንት ሃና ማን ይናገር እሱ እንደሜ ከዛ በኋላ ጉዳዩን ማን ተከታትሎ ያስፈጽም የሚለውን ደግሞ ውሸት ምን ያረጋል እሱን እንኳን አልደረስንበትም ገና ስማ ሰዎች ጥያቄ ያላቸው ጥያቄያቸውንም በደንብ ጠንቅቆ ያቆታል መጀመሪያም እኮ ሲቀጥል ጭንቅላታቸው ላይ ያደረጃጁታል ከዛ በኋላ ግን ያደረጃጁትን ማን ነው የሚናገረው ሚለው ጋር ሲመጣ ነገር ይበላሻል በል እንግዲህ ቀጥላ እኔ ምን አንተውን ከዚህ ሁሉ ትብርት በኋላ ተመልሰ መሬት ተነካለ አያችሁ ችግሩ እኮ ቁልጭ ብሎ ታይቷል ግን ጥያቄያችሁ ግልጽ እንኳን ቢሆን የምትጠይቁትን አካል በጣም ትፈሩታላችሁ አንተ ፈርተናል እንዴ አንተ እንዴት ነህ አማኑን አፋቹ እንጂ ልባቹ በጣም ፈርቷል በመጀመሪያ ደረጃ የምንጠይቀው ጥያቄ ልክ ነው ወይስ አይደለም በሁለተኛ ደረጃ ደግሞ የምንጠይቀውን ሰው ለይተናል ወይ በሶስተኛ ደረጃ ደግሞ የሚያወራ ወይም የሚናገረው የሚጠይቀው ሰው በእውቀትና በስነ ልቦና ዝግጁ ነው ወይ ሚለው ነገር በደንብ አስቡበት እንዴ ይሄን ሁሉ እኮ መልሰናል በጭራሽ አልመለሳችሁ እዚህ ድብ ካሜራ ቢኖር ነው እኔ እዚህ ከመምጣቴ በፊት የነበራችሁ ሞራ ወደ ጦር ሜዳ የሚዘምት ሰራዊት ነበር የሚመስለው እንዴ በምን አወቅሽ ኑሯችን አይደል ሁሉም በየጓዳው ጀግና ነው እማይነጋ መስሎት ሁሉም በየጓዳው ይፎክራል ብርሃኗ ወጥቶ ግን ወገግ ሲል ሚያረገው ይጣፋበታል ምን ነበር ጥያቄያችሁ በእውነት እኔ እናገራለሁ ጎሽ ወንድ ልጅ ቆረጠ በል ተናገር እንዴ ዝም በላ ለጊዜውም ቢሆን ኃላፊነቱ ነው የሰርኩት እኔ ነኝ ስለዚህ ጣልቃ አትግባ አሃ አምቁልኝ መሆኑ ነው የሰርግ ነው እሺ አውቃለሁ ባዩ የጀመርከውን ቀጥል ያው እንደሚታወቀው ዛሬ በማላችን አይኑር እንጂ የኔና የሽማግሌው ሐሳብ ወይም ፈጠራ ነበር የሰራ የቱ ሐሳብ የቱ ፈጠራ የሽልማት ድርጅቱን እኮ ነው የሚልሽ ወይ ትናገር ቆይ ለምን ዝም አትልም የረዳው መስሎኝ እኮ ነው አልፈልግም እኔው እንደጀመርኩ ጨርሻለሁ ይሄን በራሱ ትልቅ ችግር አለ በምንም ጉዳይ መሪ ብትሆን ያለረዳት ከባድ ነው ለምን መሰለክ እንዴ አታይም እንዴ ተናገር ስልም ቢ እኔ ስናገር ከስር ከስር ነው አስጨርሰኝ እንጂ ሰው ውስን ነው ውስንም አቅም ነው ያለው የመሪነት ሚናውን ፊል ለፊት ሆኖ የሚወጣ ከሆነ ከኋላ ያለውን በሌሎች ሰዎች ያሰራል ይህ የዘመናዊነት ዓለም መገለጫ አይ ዘመናዊ ዓለምና ጅሬው እኮ አራምባና ቆቦ ናቸው እስኪ ዝም በላንተ ደግሞ እስራኤልን ነፃ እንዲያወጣ ኃላፊነት የተሰጠው ለሙሴ ነበረ ግን የሃሮንና የሆር ድጋፍ ደግሞ አስፈልጊ ነው ድጋፍን አትጥላ እኔ ነው መቼስ እዚህ ከኛ ውጪ ሰው የለም ወደ አንተ ያያየው አንተ ደግሞ ካልኩኝ ካንተ ውጪ ሌላ ሰው አለ ተሩናት አዝማሪ ሚስት ያለው አልቀሰው ካልነገሩት አይገባውም ይባላል አረ ከባድ ተረት አንተ ደግሞ ትቀኛ ይላል እንዴ እሺ ወደ ቀድሞ ወሬያችን እንመለስ እና ሃና ያሳቧ ምንጮች እኛ ብንሆንም ይሄን ስራ እኛ እንምረው አላልንም አመራራቹ ተመችቶናል ከተመቸ ይሄ ሁሉ ንግግርና ግርግር ያስፈልግ ነበር ይኸውልህ ነገርን በማዋዛትና በማለዘብ መናገር የጥበበኛ ሰው ትልቅ መገለጫ አሁን ፍርጥ ያለውን ቁርጥ ያለውን ትናገራለህ አትናገርም በአንዳንድ ጉዳዮች ላይ ቅሬታ አለ ቅሬታቹ አንዳንድ መሸፈኛ በሚል ነገሮች ስለተሸፈነ ምንም ልረዳቹ አልቻልኩ እኔ የምለው እኛ የዚህ የሽልማት ድርጅት የበላይ አመራር ጋርዶች ነን ወይስ ሼሮለሮች ሁለቱ ነው ማለት እንዴት ሁሉም ሰው ከተሰጠው ስራና ኃላፊነት ውጪ ጠቃሚ ሆናል ተብሎ በተመደበበት ስራ ላይ የመስራት ግዴታ አለ ካልሆነ ምን ካባልነት ይሰረዛሉ እንዴ እኛ ሂስ በመሰንዘራችን ጨዋታው ፈረሰ ዳቦ ከተቆረሰ ልንባል አንችልም በእውነት ፌር አይደለም ወጣኝ በቃ ባይወጣሽም አነጋገርሽና አካሄድሽ ወደዛ እንደሆነ ሳይታለም የተፈታ ነገር ነው ስለዚህ እንደተለገመ በቅሎ አይተን ዝም ማለት አለብን
አንተ ነህ ደሞ ለአጉን መካሪ ወደ ለገደሌ ከተትከኝ እድሜ ከ18 በላይ ነው ክፉ ደጉን አገናዝቦ የመለየት ሙሉ አቅም ያለ ሰው ነው ሰበበኛ አትሁ እንቀውም ስትለኝ አመንኩ ግን ጉም አስጨበትከኝ ይኸውልሻና ምንድነው ሽንታችሁ ምሸኑት ሽንታሙላ እኔ ወጣይ ከስራት ባራላችሁ ምን ነገር ወጣይ ጋርዱነቱን አንሰራ የምትሉ ከሆነ ከብራችሁ ላይ ይቀነሳል እኛ ፕሮፌሽናል የሆነ ጋርድ እንቀጥራለን ውሾ ካራቴ የተማረ ጥቁር ቤልት ያለው እንቀጥራለን ከዛ አጅሬ ስትቀባጥሪ ክንተሽን ይሉሻል ከዛ አዲዮስ ግልግል ቻው ወንድ ልጅ ተገላገለ በቃ በቃ ይቅርብን እንጠብቃቸዋለን ፈጣሪ እግዚአብሔር ይጠብቃቸው የሰው ልጅ ጥበቃ ከንቱ ነው አይደለም እንዴ አንተ እሺ ቀሬታቹ ይብቻ ነው የጨረሰ አይመስለኝም እንጂ አንተ አትቀወምም አይመስለኝም ብለህ ልትሸበለል ይኸውልህ ሁሉንም ነገር ዘርግፈት ውሃ ይበላናል አንድ ሐሳብ አለኝ ያና ጉዳዩ ባንቺ ብቻ የሚፈታ ስላልሆነ ከባሻገር ሆናችሁ አንድ ጊዜ ተነጋግሩናላችሁ በጣም ድሮ ሐሳብ ነው ሁሉንም ነገር ከባሻ ጋር ተነጋግራላችሁ እኔ በዚህ ሰዓት በጣም ብዙ ስራ አለብኝ ስለዚህ ባሻ እንደነገራችሁ አረጋለሁ እኔ ምን ምን አይነቷ መንቀራ ወጣት ናት እቺ ልጅ በፈጣሪ ትላንትና ያጎረስናትን ጨርሳ ጣታችንን ምትልስ ልጅ ዛሬኛ ላይ እንደዚህ ትሆናለች ጊዜ ሰጣው ቀል ድንጋይ ይሰብራል አለ ተስፋ ተበጀ ማን ነው ትላለች ሰናይት የዚች በዛ እንዴ ምን ነፈጠርኳችሁ አለች በሰው የፈጠራ ሐሳብ እንደዚህ ጣራ ከነካች ሐሳቡ እሷ ቢሆን አስቧል ገልብጣ ነበር ምገርፈን ወይኔ ሰውዬው ልጅ እኔማ ወንድ አይደለም ልኳን ካልሰጠዋት ሐና ሐና ይማረኝ በመረሽ እኔ ምለው አንተ ምትለው ለምን ትባረርልን ብለ ለባሻን ነግረው እንደምንም ማግባብተን ብንፈነግላት ይሻላል ያለበዚያው ቀብራችን እንታፋጥነዋለች በማሰቻት የቀብር ጉድጓድ እራሷ ተገባበታለች እቺ ሜንጦ ሜንጦ ማስጋ ይዛል አንድ ማንኪያ ስጋ ላይውላ የለ እዚህ ትመናቀራለች መንቃራ ይውል ከዚህ በኋላ ግን ፊት ባንሰጣጥሩ ምን ፊት አለ እና ሰጣለ ይሄ ደሞ እንከባበር ባንከባበር ልክ እንዴ እንዴ አንቺን ማን አረሽ በጣም ይቅርታ የኔም ቤት አዛውንት ስለሆኑ በቁሜ ልሸኛቸው ብዬ እኮ ነው። አይ ችግር የለውም። እሺ ምን ልርዳሽ? በጣም አመሰግናለሁ ስለ መልካም መስተንግዶክ። ስራችን እኮ ነው። እንኳን አንቺን የመሰለች ቆንጆ ይቅርና የማንንም እንኩቶ ስናስተናግድ አይደል የምንውለው። እሺ ምን ልርዳሽ? ይገርምሃል በህይወቴ ቀበሌ ወረዳ ምናምን ሄጄ አላውቅም። በህይወቴ ዛሬ መጣሁ። አዎ እንግዲህ በህይወት አጋጣሚ የግድ የሚረገጥባቸው ቦታዎች በዚህ ምድር ላይ ቢኖሩ ቀበሌና የወረዳ ቢሮ ነው። አየህ መጥቼ ስለማላቅ ኢማጂን አድርገው የነበረውና አሁን ያየሁት የተለያየ ነው። ምን ነበር ኢማጂን የምታደርጊው? ብዙ ሰዎች ተሰብስበው የሚንጫጩበት፣ ተሰለፉ አትሰለፉ ግርግር ያለበት ቦታ አድርጌ ነበር ማስበው። አልሳሳትሽም። እንዳልሽው ዛሬ የባለ ጉዳይ ቀን ባለመሆኑ ያልሽውን ለማየት አልታደልሽም እንጂ የባለ ጉዳይ ቀን ቢሆን ኖሮ ካልሽው አንዳች ነገር አያመልጥሽም ነበር። እንዴት ግን ያን ሁሉ ሁካታ ችላችሁ ትሰራላችሁ? የሉም ስብሰባ ላይ ናቸው ከሰዓት ተመለሱ በሚሉ ቃላት እናስተነፍሰዋለን። አሃ ዛሬ እኮ በተመለሱ ያስተነፈስከው ተሰብሳቢ ነገ ጥፍ ሆኖ ይመጣል። የዛኔ አትቸገሩ። ሲበዛማ በመስኮት በረህ ጥፋጥፋ ነው የሚያሰኘኝ። ግን እኮ ሰው በጣም ይማረርባቸዋል ማለቴ ሲያወሩ ሰምቼ ነው። አንቺ ቆንጆ ልጅ ግን ውስጥሽ ንጹህ እንደሆነ በጣም ታስተውቂያለሽ። የሚገርምሽ ነገር ግን ለአስተዳዳሪው ራሱ እኮ ልክልኩን እኮ ነው የምትነግሪው። ታንክ ዩ። ምን ልርዳሽ ግን? እንዴ የመጣሁት አስተዳዳሪ ቢሮ አይደል እንዴ? እርዳታ ማስተባበሪያ ቢሮ አረከው እኮ። ሰሚኛለሽ? ትንሽ አናት ላይ ወጥቼ ቅልብልቦሽ ልጫወት አላልሽ? ኧረ እኔ ቅልብልቦሽ አልችልም። አንቺ አምሻል እንዴ? አረ በፈጣሪ ምንዋንም ድነ ይላኩብኝ ዛሬ አይባልም። ያይምሮ ታማሚ ነው የሚለው ሳይንሱ። የኔ መቤት በፈጠረሽ ተልኳለሽ? ተልኮ ምንድነው? አላስኩም። እንደው እስቲ ወደፊት እንደው በሞቴ ንገሪኝ ምን መሆን ነው የምትፈልጊው? እንዳንተ ሳይሆን ከፍ ያለ አስተዳዳሪ። ወይኔ ሀገሬ ወይኔ ሀገሬ። አሁን እስቲ ለእናንተ ነው አምነን የምናስረክባት። ምን ነው እኛ ለመረከብ እናንሳለን እንዴ? እኔ የምለው ግን ሀገር ማለት ላንቺ ምንድን ነው? እስኪ ፓስፖርት ተሰጥቶኝ መታወቂያ ተሰጥቶኝ የምኖርባት ሌላም ከሰጡኝ እወስዳለሁ። ሀገር አይደል እንዴ? እሺ ምን ፈልገሽ ነው የመጣሽው? አረኔ መስገን ጋድ ሁሉ አለኝ የቸገረኝ ምንም የለም።
የምን ችግር? ችግሩማ የሊሊ አባት አይ ሚን ባሻ እና አብሯቹ ያሉ ማፊያዎች አናታቸው ላይ ፍላባቸውና ጆሮ ይነው ወይስ ባሻን ያልሽው? በትክክል ተናግሬያለሁ። በትክክል ሰምተኛል። ታንክ ዩ። የት ነው ከባሻ ጋር የምትተዋወቁት? እሳቸውን ማያቅሰዋል እንዴ? ማለቴ ትግባቢዋለሽ? አረ ያልግባባው ማለቴ አልግባባቸው። ግን በሆነ ስራ ጉዳይ ተገናኝተን ነበር። በምን የስራ ጉዳይ? ይሄ በሽልማት ድርጅቱ አንተን ታቃለ እንዴ ጉዳዩን? ታንክስ ጋድ ራይት ፐርሰን ጋር ስላገናኘኸኝ። እነዚህ ቀጣፊዎች ግን ተጫወቱብን። እንዴት አድርገው? እንዴት ሲባል እንዴት ማለት ጥሩ ብለሽ አውሪ ብላኛለሽ ማሚ። ታንክስ ማሚ። እኔ በሙያዬ ሞዴል ነኝ። አንቺ ምንና አልመስልም እንዴ? በደንብ ነው የምትመስዩ። ለካ የሀገሬ ሞዴል ኢንዱስትሪ አፈር ድሜ የበላበት ምክንያት ዛሬ ገና ነው እኮ የገባኝ። አፈር ይበላል እንዴ? ነውር እኮ ነው። ስትሞት ያለ ማንም ከልካይ ትበላዋለህ። ምን አስቸኮለህ? ለመሆኑ ግን ስልጣኔን አውቀሽዋል? ይሄን ወረዳ የምታስተዳድረው ሰውዬ አይደለ? ነግራዊ ነው። የመጣሽበትን ነግረሽኝ ብትወጪ ሌላ ነገር ሳደባልቂ። እነባሻ ሁዬ ለመመዝገቢያ 4000 ብር ብራችን ልፈውልህ። ወፍ የለም እኮ አብራሪው። ለዝግጅቱ የሚሆኑ ሞዴሎች ለመምረጥ ሰው ሰብስቤ አሉኝ። ከከተማ እስከ ገጠር ፈልጌ ሰበሰብኩኝ። ፈተና ወሰድን አልፏቸዋል አሉን። ይኸው 15 ቀን ድፍን 15 ቀን ሆናቸው። ማን ነበር ፈተናውን የሰጣችሁ? ህንድ የሆኑ ሁለት ወንዶች እና ሀና የምትባል ቀጭን ልጅ። እነሱ ነበሩ ፈተናውን የሰጡኝ። ግን ባሻ እንደሆኑ አለቃው እማላቅ እንዳይመስልህ። ከህንድ ሰው መጥቶ ፈትኖ ስንት ነገር አድርጎ 15 ቀን አይደለም 15 ዓመት ብትታገሱስ ምንድን ነው ችግሩ? አሁን ይህን ነገር የምታወሪው የግልሽን ነው ወይስ ሌሎቹንም ወክለሽ ነው? አረ ሌሎቹንም ወክዬ ነው። ልጥራቸው? አረ በፈጠረሽ አንቺ ልጅ እንዴ! ህዝብ ሆንሽብኝ እኮ እንዴ! ጭራሽ እነሱንም ጨምረሽ አጉርቶኝብኝ ነው እንዴ! እሻው ምን ይሁን ነው የምትይው? ይጠሩና ይጠይቁልን። ስሚ አንድ ማስጠንቀቂያ ብቻ እነግርሻለሁ። ከዚህ በኋላ እንደዚህ አይነት ቅብጠት ብትቀብጡ ከፍተኛ እርምጃ ነው የምወስድባችሁ። ሪል ነው እኮ ቅብጠት አይደለም። አዳምጪኝ። እንደዚህ አይነት ከፍተኛ የሀገር ባለውለታዎች ላይ የስም ማጥፋት ዘመቻ ይካሄድና ነግሬሻለሁ። አንቺንና አንቺን መሰሎቹ ናቸው እንደዚህ ሀገር ገጽታን የሚያበላሹት። እሺ አርፈሽ ተቀመጭ። ካጠፋን ይቅርታ። ጥፋት ቢሉ ጥፋት ነው እንዴ ያጠፋችሁት? በሀገር ኢኮኖሚ ገጽታ ላይ እኮ ትልቅ ጥፋት እኮ ነው ያጠፋችሁት። አንድ ነገር ነግሬሻለሁ፣ አርፋችሁ ተቀመጡ። ገና ሀሳባችንን ሳልሰማ አርፋችሁ ተቀመጡ ትንሽ አይከብድም? ይኸውልህ ባሻ፣ አስተያየት እኮ ነው የሰጠነው። መቼም መነጋገር ክፋት ያለው አይመስለኝም። ሀሜት ሲሆን ግን ክፋት አለው። አላማንም እኮ። እስኪ አይኔን እያየ ተናገር። ተሳሳትም። በቃ አንዳንዴ ፈስ ያመልጥ፣ ራስ ሲመለጥ አይታወቅም። ራሳችሁን ተቆጣጠሯ። እንዳመጣለ በየቦታው ልትፈሳ ልታንዘርጥ አትችልም። ለሀሜትና ለወሬ ተነስታችሁ ነበር። እሺ ምንድን ነው ጉዳያችሁ? እሺ አሁንስ አትናገርም? ቅድምም መናገር የጀመርከው አንተ ነህ። አሁንስ መናገር ብትቀጥል ምን ክፋት አለው? እሺ በንግግሬ መካከል ጣልቃ ብትገባ ግን እንጣላለን። ሰው ፊት ሲሆን የማትስማሙት፣ ለሀሜትና ለስድብ ሲሆን ደግሞ ግንባር የምትፈጥሩት ቆይ ለምንድን ነው? አሀ ለሁለቱ የጋራ ጠላት እኛ ነን። እርስ በርስ ግን የማይተማመኑ እርስ በርስ ደግሞ ጠላቶች ናቸው። ባሻ የክፍያ ጥያቄ አለን። የምን ክፍያ? ያው መቼም ዝም በል አንተ ሰውዬ። ልትመታኝ ነው? ፈጣሪ መታን ምን እንመታል? በወፈር እንዳይመስልህ፣ ጠብ ቴክኒክ ነው። ጎልያድን የጣለው ዳዊት ነው። እሺ የትና የት ነው የምታገናኘው? የጎልያድ መውደቅ በዳዊት ጥበብ ሳይሆን በፈጣሪ እርዳታ ነው። ዛቻን ግን እንዳትረሳ። እንደ ምን ጉዶች ናቸው? በፈጣሪ እዚህ የተቀመጥነው በቃ ጭራሽ ሰው አንመስል አላቸው አይደለም? ይቅርታ ባሻ፣ ቀደም ብዬ እንደተናገርኩት ከተሰበሰበው ገንዘብ ምንም የደረሰን ነገር የለም። ከየቱ ገንዘብ ላይ? በመጀመሪያ 50 ከዛ 15 ከዛ ደግሞ 300 ሺህ ብር አለ። አጠቃላይ ከ365 ሺህ ብር ላይ ማለታችን እኮ ነው ባሻ። መልካም እንካፈለዋ። አዎ። ከዚያስ? እንዴ ከዛ በኋላ ብንቀደውስ ምን ችግር አለ? በራሳችን ገንዘብ አይጥሩ ነው። ይሁን መልካም። እንደው ስንት ስንት ይደርሰናል? እያንዳንዳችን 91250 ብር ይደርሰናል። እሰ ጭራሽ ሂሳቡንም ሰርታችሁ ነው የመጣችሁት? መልካም ያሉትን ድርሻ እንሰጣቸዋለን፣ ግን ከአክሲዮኑ ይወጣሉ። እንዴ ለምን? አካፍሉን አላችሁ እኮ። እንዴ ገንዘብ ልንሰራ አይደል እንዴ የተሰባሰብ ነው? እና ከስር ከስር ልንበላው ነው እንዴ? በቃ ጨርሰናል አይደል ባሻ? አልጨረስንም። እኛ ተናገርን። የእናንተን ሀሳብ ለምንድን ነው የማትነግሩን? የእኛ ሀሳብ ስራውን ከግብ ለማድረስ ነው። አይ አንፈልግም ካላችሁ ድርሻችሁን ፈርማችሁ
ካክሲዮኑ መውጣት ብቻ ነው ወልክ አበቃ ይሄ ነው እሺ ትንሽ ትንሽ ቢሰጠን አለ አይደለ ለልብስ ማጠቢያ ለሳሙና መግዣ እሱ ተገቢ ጥያቄ ነው እንካፈል ግን አይባልም ነውር ነው እሺ ስንት ስንት ይሰጠናል ስንት ይሰጠኛል ወይ አትደረም መልካም እዚህ ሐሳብ ላይ ከደረሰን እኛም የምናነሳው ለጥዋለን እንዴው ተባረክ ልክ ነው እንዴው ካፌን ይወሰድሽው እናንተ ከምግብ ቤቱ ሰዎች ጋር ያላችሁ ግንኙነት ምንድነው? እ? ሁለታችሁም በየፈርጃችሁ ጉቦ ጠይቃችኋል። የዚህኛው ተጋለጠበት እንጂ ስለኔ እርግጠኛ መሆን አይቻለም። አውራ ማለት ጉቦ ለመቀበል ተነጋገርኩ ማለት አይደለም። በየፋይ ተጠይቀው እሱ ነው ራሱ ይናገር። ይቅርታ። እርዳኛ ለኝ በተቻለ ሞክርላለሁ አልኩት። ሌላ ጥቅም ግን አላወራ። ታው እመን። መነጋገሪን እኮ አመኛለሁ። ግን የተለየ ጥቅም አልጠየቁ። እሱን ደግሞ እመላለሁ። ወሸታም ሰዎች እናቴ ትሙት ልጄን እንሳኝ ይላሉት ልነበር አይደል ባሻ እንነጋገር እንደ ጉደኛው እናውጣው አሁን የሚወጣም የሚውጣጣም ነገር አንፈልግም እንዴ አይነት ነገር ደግሞ ባይደገም ደስ ይለኛል አሁን በቃል እርምጃ ብቻ ይቅርታ ብላችኋል ይሁን አሃና ማለቴ ክብርት መከተል ፕሬዝዳንት አሁን ለሥራ ማስኬጃና ለአንዳንድ ወጪዎች የሚወጣውን ወጪ እንወስንና ወደ ሥራ بنገባ ጥሩ ይመስለኛል ያው እንደ ሥራ አርካናችን ክፍያችንም ይለያያል ለክብር ፕሬዝዳንቱ 35000 ለምክትል ፕሬዝዳንቷ 25000 ለእናንተ ለሁለታችሁ ለእያንዳንዳችሁ ደግሞ 4270 ብር አቤት አቤት አትበይ በደንብ ሰምተሻል በነባሻ ላይ ለምታነሱት ጥያቄ ማንኛውም ጥያቄ በአግባቡና በስነ ስርዓቱ ይሁን እንጂ ዝም ብላችሁ እንዳይሆን እሺ አለበለዚያ ዋጋ ትከፍላላችሁ አሁን መውጣት ይችላል አመሰግናለሁ እኔ ይሄን ያክል ትልልቅ ስራ እየሰሩ እንደሆነ አላወኩም ነበር ሁለተኛ ከነሱ ጋር ተባብረን እንሰራለን ቲንክ ዩ ምን አይነት ሰው ነች ምናታችሁ? ወንድም ቢሮአችሁ ግን በጣም ይደብራል።